አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል አለሚን በጣም ሰላም ነኝ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ አለሁ አልሐምዱሊላህ። ለምትሰጡኝ አስተያየት ሰላም አመሰግናችሁ አላልፍም። ጀዛኪላሁ ኸይረን፣ አላህ ይጠብቃችሁ። አላህ ሱብሃነሁ ወተዓላ የሰው ልጅ ሲኖር አላህ ይህን የፈጠረው ወይም የሰጠው ስጦታ አለ። ከዛ ስጦታ ታላቁ ስጦታ የአላህን ሱብሃነሁ ወተዓላ ምንነት ማወቅና በተግባር ማሳየት ነው። እና በተለይ እኛ ደግሞ ሙስሊሞች አላማ ያለን ህልም ያለን ተሰጦ ያለንን ማለት ነው። በተለይ አላህ ሱብሃነሁ ወተዓላ ሲፈጥረን እኛን ለሆነ ነገር አገርቶልናል። አልሐምዱሊላህ። ለምሳሌ አንድ ሰው የሆነ ነገር መስራት ፈልጎ ሰሯለሁ ካለ ያደርገዋል፣ ያ ነገርም ይሳካለታል። ግን መስራት እየፈለገ ይሳካል ላይሳካም ብሎ በጉጉት ወይም ደግሞ በፍርሃት ላይ ካለ ላይሳካለት ይችላል። ወይም ደግሞ በተለይ ጠላቶቹ ወዳጅ መስለው የሚቀርቡት እንዲሁም ደግሞ ጠላቶቹ እንዲሁም ደግሞ የእሱን ማደግ የማይመኙ አሉ። ወይም እሱ በለጠን፣ ለምን ተበለጥኩ፣ ለምን በለጡኝ ብሎ የሚመቀኘው ሰው አለ። ብቻ ምን አለፋችሁ ሰዎች ለእናንተ የሚሰጡት አስተያየት አለ። በዛ በአስተያየቱ አይ ሰው እንደዚህ ይለኛል፣ እንደዚህ ይሆናለሁ፣ እንደዚህ ይደርስብኛል፣ እንደዚህ ባደርግ እንደዚህ ይሆናል ብለን የምናስብ ከሆነ ባንጀምረው ይሻላል ማለት ነው። ባናደርገው የተሻለ ነው። ለምን እኛ ሰዎችን እንጂ የሆነ ያን ስራውን ብንወደውም ግን ሰዎችን ፈርተን የሰዎችን ትችት ትተን ወደኋላ እናፈገፍጋለን። እና መሆን የለበትም። የሰው ልጅ የሚሰጠን አስተያየት አለ። አንዳንዴ እኮ የሰው ልጅ ሳይሰራው ይህን አደረገ ተብሎ በብዙ ነገር ይታማል። አድርጎት እኮ አይደለም፣ ወይም ደግሞ ቢያደርገውስ ምናልባት ተሰስቶ ነው። ምናልባት አጋጣሚ ሆኖ የእሱ ሰዓት የእሱ ጊዜ የሆነ ክስተት ላይ ሊወድቅ ይችላል። ግን ያንን ተመርኩዘው በተለይ ሰዎች የሰው ልጅ ሁሌ ጊዜ አይታችሁ ተሆነ አንድ እህታችን ወይም ደግሞ አንድ በተለይ በሴቶች ላይ ነው ይሄ ነገር የሚፈጠር። አንድ እህታችን ከዚህ በፊት ያሳለፈችው ሀያት ሊኖር ይችላል። በተለይ በአንዳንድ ሪሌሽንሽፕ ሊሆን ይችላል። እና ቢያንስ እኔ ብዙ እህቶች እንደዚህ ያናግሩኛል። ከዚህ በፊት ምን አይነት አህዋል እንደነበሩ በትምህርት ቤት ሰዓት፣ በነበሩበት ሀገር፣ በኖሩበት ብዙ ነገር ይፈጠራል። ለምሳሌ የጾታዊ ግንኙነት ከዚህ በፊት የሆነች ልጅ አንድ ልጅ ታፈቅራለች ወይም ደግሞ ትወዳለች ወይም ይወዳታል፣ ይሳካል ወይም ይሆናል ብላ ግንኙነት ጀመረች፣ ሳይሳካ ቀረ እና ሳይሳካ ሲቀር የዛኔ የሀገሩ ሰዎች ወይም ደግሞ በዛ በሚኖሩ የነበሩ ሰዎች የሆነ ያንን ሁኔታዋን ተመልክተው በብዙ ሊያነውሯት እና በብዙ እንትን ሊሏት ይችላሉ። ግን እዚህ ጋር የሚመለከተው አሁን ዛሬ ላይ ያለችው ያንን ነገር ትታ ሁሉን ነገር አልፋ ያንን ሀያት አልፋ ወደ ነበረችበት ወይም ደግሞ በተለይ ወደ አላህ ሱብሃነሁ ወተዓላ መንገዷ ወደ አላህ ጉዞዋ ከሆነ እንደ አንቺን አናቅሽም እንደ የሚላት ብዙ ሰው አይጠፋም። ለምን እኔ በዚህ መንገድ ብዙ ልጆች ወይም ደግሞ ከብዙ ሰዎች እሰማለሁ። እኔ አንድ እህት በዚህ መንገድ ይህንን ነገር ጀምሬ ብዙ ጊዜ ሰዎች በዚህ ነገር በዚህ ምክንያት በዚህ ባህሪ እንደዚህ ብለው ይናገሩኛል እና በቃ በዚህ የተነሳ ከምጀምረው ከምሰራው ስራ ልትወው ነው፣ በቃ ያንን እያነሱ ብዙ ጊዜ ይናገሩኛል የምትለው ነገር አላት። በቃ ይናገሩ። እነሱ እኮ ማለት ነው መስራት ስለሚያቅታቸው እና መሆን ስለሚያቅታቸው ያንቺን ነውር ያንቺን የነበርሽበትን የትናንትና ያለፍሽውን ህይወት እያነሱ አንቺን የባሰ ደግሞ ሊጥሉሽ እንጂ ወይም ደግሞ ምን አስጨነቃቸው? አስላን እነሱ እኮ ማን ናቸው? አንቺን የሚናገሩበት አንቺን የሚሉበት አንቺን የሚወርፉበት አፍ የላቸውም። አፋቸውን አላህ የሰጣቸው ኸይር ነገር ሊናገሩበት እና ኸይር ሊሰሩበት ነው። እና እዚህ ጋር አንቺ ቦታ መስጠት የለብሽም። በቃ እኮ ተከሰተ ከዚህ በፊት። አዎ ብዙ ነገር ይከሰታል እንዴ። ብዙ ጊዜ እኮ ስንመለከት እነዛ ታላላቅ ተሰሃቦችም አለ እንዴ። ሰሃቦች እኮ ተመስለማቸው በፊት ግዑዝ ያመልኩ ነበር። ግን ለምሳሌ ዑመር ረዲየላሁ አንሁ የዛሬ
በስማቸው በቆንጆ እንደተነሳ ሁሉ ከመስለማቸው በፊት አስላን እስላምን የተቀበሉ ረሱልን ሊገሉ ሲሄዱ ነው፣ በመንገድ እያሉ ማለት ነው። ታላቁን ነቢይ እገላለሁ ብሎ ግብ ግብ ገጠመ። ግብ ግብ ሲገጥም ግን ያኔ ቀድመው ሚስቱና ባሏ ሰልመው ነበር። እነሱ ግን እኛን ትገላለህ እንጂ ረሱልን አትገልም አሉ። ለምሳሌ ያው ታሪኩ ረዘም ቢልም እንሻላ እዚህ ላሳጥረው እና ሰዎች በሚናገሩት ንግግር፣ ሰዎች በሚሉሽ ንግግር፣ ሰዎች በሚያወሩት ወሬ በቃ አንቺ ህልም አለሽ፣ ሩጪ፣ ሂጂ፣ ተንቀሳቀሽ። የምትፈልጊው ነገር ለመድረስ ብዙ ነገር መከራ፣ ስቃይ ሊደርስብሽ ይችላል። ብዙ ችግሮች ሊደርስብሽ ይችላል። እንደውም በመጀመሪያ ምናልባት ይሄ ነገር የሚጀምረው ከቤተሰብ ሊሆን ይችላል። እንዴ አንቺ ትናንትና ምን ነበርሽ? አንቺ ትናንትና እኮ እንደዚህ ነበርሽ። አንቺ እኮ እንደዚህ ነሽ። አንቺ እኮ ዛሬም ቢሆን ዛሬ ምናልባት የሰው ልጅ መጥፎ ስራ ሊሰራ ይችላል። ወዶ ላይሆን ይችላል፣ ተገዶ ሊሆን ይችላል፣ ፈልጎም ሊሆን ይችላል። በቃ የሰው ልጅ ሁልጊዜም ጠላታችን ነው። ይቅርታ፣ ሸይጣን ሁልጊዜ ጠላታችን ነው። በእኛ ላይ የሚያሴረው ስራ አለ፣ የምናገረው ንግግር አለ። እኛ ሰዎችን ከሰዎች ለማባላት፣ ሰዎችን ለሰዎች ከመጣል፣ ሰዎችን ከሰዎች ለማሰቃየት ወይም ደግሞ ሰዎች ከሰዎች ጋር እንዲፋጁ የማይፈነቅለው ድንጋይ የለም። ለዚህ አንቺ ችላ ማለትና ይህን ነገር አልፈሽ ነገ ህልምሽ ስትደርሺ ያኔ እነሱ እንደዚህ ነበረች እንዴ ብለው ይላሉ ማለት ነው፣ ያስባሉ። በተለይ ደግሞ አሁን ያለንበት ሁኔታ በጣም አስቸጋሪ ነው፣ ከባድ ነው። በተለይ ደግሞ እነዚህ በዲናቸው እኛ ጥንካሬ እንጥንሰራለን ብለው የምትነሱ ልጆች በቃ ኃላፊነት ውሰዱ፣ ጥንቃቄ አድርጉ በቻላችሁት። ከዛ በሚከሰተው ክስተት ሀላስ አላህ ሱብሃነሁ ወተዓላ ያግዛችኋል፣ አላህ ሱብሃነሁ ወተዓላ ይረዳችኋል። ዛሬ ብትወድቁ ነገ ተነሱ። ዛሬ ብትወድቁ ወድቃችሁ አትቅሩ። ዛሬ ብትሰቃይ፣ ዛሬ ችግር ቢደርስብሽ፣ ዛሬ መከራ ቢደርስብሽ ምናልባት የነገው ኸይረ ነገር ይዞልሽ ነው አላህ ሱብሃነሁ ወተዓላ። ምነሞም ይነጋል ሳይላይመሽ ላይጨልም አይመሽምና ማለት ነው። ላይነጋ አይጨልምምና ማለት ነው። እና አንዳንዴ ሲጨልም አትደናገጡ። በቃ የሆነ ነገር ይሆናል፣ ያ ነገር ሆነ በቃ ተከሰተ። ግን እዚህ ጋር አንቺ ዋናው ምንድን ነው? ነገ ነው። ነገ ላይ ማየት የምትፈልጊው ነገር አለ፣ መስራት የምትፈልጊው ነገር አለ፣ መሆን የምትፈልጊው ነገር አለ። ለዛ ህልሜ ስትይ የሰዎችን ንግግር መቻል እንኳ አንዳንዴ ያስፈልጋል። ለምን ካልቻልናቸው ከእነሱ ጋር ግብ ግብ የምንገጥም ከሆነ ካላሳለፍናቸው ህልማችን ውን ላይሆን ይችላል። ገብቷችኋል? እኛን ለማሰሳት ለመተናኮል። ለምሳሌ ብዙ እህቶች እኔ ይገጥመኛል፣ በእኔም ላይ ስለሚከሰት ማለት ነው። በዚህ በኒቃቢስቶች ብዙ ክስተት ይከሰታል። ምናልባት አንድ እህት በጣም ሰዎች ይፈታተኗትና በጣም ሰዎች ይናገሯትና ያልሆነ እላፊ ቃላት ትናገራለች። እነሱ ያንን እላፊ ቃላት እንድትናገር እንጂ አንቺ ማን እንደሆንሽ ከአንቺ በላይ ራሱ እነሱ ምንነትሽን ያውቃሉ፣ በደንብ ያውቃሉ። ግን አንቺን ማሳሳትና እላፊ ቃል እንድተናግረሽ ያችን ይዘው ሰዎች ጋር ማውራት ይፈልጋሉ። እንዴ እንደዚህ ስትል እኮ ሰማናት፣ እንደዚህ ያለች እኮ። የሚሰማ ሰው ግን ይደነግጣል። እንዴ እሷ ናት እንደዚህ ያለች፣ እንደዚህ የሰራች፣ እንደዚህ ያደረገች ሊሉ ይችላሉ። ግን አንቺ ቆም ብለሽ ስትመለከች ለኬን እነሱ ከአንቺ ነውርና በሽታ ለመውሰድ እንጂ ሁኔታሽን፣ አንቺ ምንነትሽን ከነሱ በላይ ከአንቺ በላይ እነሱ ያውቃሉ። አንቺም ደግሞ ከነሱ በላይ ታውቂያለሽ። አላህ ሱብሃነሁ ወተዓላ ወፍቆሻል፣ ሰጥቶሻል። ለዲንሽ በተለይ ለሃይማኖትሽ፣ ለወገንሽ፣ ለሀገርሽ የማትቆሚበት ነገር የለም። የማትሆኚው የለም። የማትሰሪው የለም። የማታደርጊው የለም። ግን በዚህ ላይ እንቅፋት አለ ሁል ጊዜ ማለት ነው። እና ለዛ ነው ኢንሻአላህ አላህ ሱብሃነሁ ወተዓላ ይዘንልን ለሁላችንም ጥንቃቄ አድርጉ። በሚመጣው ንግግር አንዳንዴ ዝምታ መልስ ነው አይደል? ዝም ስንላቸው አንዳንድ ሰዎች የሆነ ይናደዳሉ፣ ወይም ደግሞ ለእነሱ መልስ ስንሰጥ ይሄ አፍላፍ መከፋፈት አንዳንዴ ጥሩ ላይሆን ይችላል። ግን የሆነ ሰዓት ላይ ነገሮችን ካለፈ በኋላ ወይም ደግሞ ቀስ ብለሽ የምታደርጋቸው ድርጊት ያኔ ራሱ ሰውየው ወይም ደግሞ ያ የተናገረች ሰው ወደ ራሱ እንዲሆን ይሆናል። ራሱ እንደምን ለምን ተናገርኳት፣ ለምን አልኳት፣ ለምን እንደዚህ ያልኳት ብሎ ራሱን ይወቅሳል ማለት ነው። እና ኢንሻላህ ሁል ጊዜ በኮሜንትም ስንመለከት አይታችሁ ተሆነ የገዛ የሙስሊም ፕሮፋይል አድርገው ሙስሊምን የሚሳደቡ ሰውን የሚሳደቡ ሙስሊሞችም ሆነን ደግሞ ሰው እንሳደባለን። ጥንቃቄ እናድርግ።
የሰው ልጅ አይሰደብም። ምን አደረገ የሰው ልጅ? ለምን በቃ እና አላህ ሱብሃነሁ ወተዓላ ይጠብቀን። ከእንደዚህ አይነት ነገር በሚመጣ ነገር ኃላፊነት መውሰድ አለብን። መሆን የምንችለውን ማድረግ የምንችለውን ስራ መስራት የምንፈልገውን ከህልማችን እንደርሳለን። ሁል ጊዜም ጥንቃቄ እናድርግ። አላህ ሱብሃነሁ ወተዓላ እንዲያግዘን እንዲረዳን ስኬታማ እንዲያደርገን ዱዓ እናድርግ። በሚመጣው ነገር ደግሞ አንጨናነቅ። ለምን ሰዎች ሁልጊዜ ከኛ ላይ ነውር መውሰድ ባህሪያቸው ነው። ስህተትን መውሰድ ባህሪያቸው ነው። እነሱ እኮ አልስሳት ብለው አይደለም። እነሱ እኮ ከአንቺ በላይ ብዙ መጥፎ ስራ ይሰራሉ። ግን እነሱ እዛ ቦታ ላይ እነሱን በቃ ምንነታቸውን እራሳቸውን አያውቁትም ማለት ይቻላል። አንዳንዴ እራሳቸውን አያውቁትም ማለት ኒቃብ የለበሰችው እና ኒቃብ ያለበሰችው ሴት በምንም አትለያይም፣ እንደ ሰው ማለት ነው። ግን ምናልባት በአክላቅ ምናልባት ለፊትና ኒቃብ የለበሰችዋ ብዙ ላትሆን ትችላለች። ፈተና ላይ ብዙ ሰዎችን ላትጥል ትችላለች። ፈተና ላይም ብዙ ጊዜ ላትወድቅ ትችላለች። ግን የሆነ ፈተና ላይ ስትወድቅ ነገሩ በጣም ይስፋፋል። ይሄ ደግሞ ምናልባት ያለ ሁኩም ሊሆን ይችላል። አላህ ዛሬ ብትወድቅ እዛ እንደወደቅሽ አይጥልሽም፣ ወይም ደግሞ እንደወደቅሽ አትቀሪም። እንሻላህ ዛሬ ቢጨልም ነገ ይነጋል። ምናልባት ደግሞ የእነሱ የሰዎች ንግግር አላህ ሱብሃነሁ ወተዓላ ሊፈትንሽ ሊሆን ይችላል። ፈተና ሁልጊዜም አለና ማለት ነው። የሰው ልጅ ፈተናን ካላለፈ እኮ ኸይረ ነገር አያልፍም። እንደውም ያንን ፈተና ባለፍሽ ሰዓት ብዙውን ትቆጫለሽ። ለምን እንደዚህ ያልኩ፣ ለምን እንደዚህ ተናገርኩ ብለሽ ትጸጸቻለሽ። እና ከእንዲህ አይነት ነገር አላህ ሱብሃነሁ ወተዓላ ይጠብቀን። ሁላችሁም ራሳችሁን ለመሆን ሞክሩ። የሰው ልጅ ራሱን ከሆነ በሚመጣው ነገር ኃላፊነት ይወስዳል። በሚከሰተው ክስተት አላህ ሱብሃነሁ ወተዓላ መጥፎ ላይ እንኳ ቢወድቅ አላህ ከዛ መጥፎ እንዲያወጣው ዱዓ ያደርጋል። ጥሩ ላይም ካለ ደግሞ በዛ በጥሩነቱ ለሰዎች ኸይር ያበረክታል። እንሻላ እንደዚህ አይነትና ህልም ያለን ራዕይ ያለን እንሁን። ጀዛኪላሁ ኸይረን። አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።